قدر لما هرجع وين نتوه على نيو شكري وين نتوه على نيو دوم جايب معناه داويت ينقر سبع عمتنو دوم يباكنا كتجمر سماني عمت كسماني عمت بوهلا يباكنا ستجمر يعني تا يباكنا عصر زيت اني عمت تجمر ولا جوا دوم بقاس بيدام قاني بقاس بيدام يوتشو قاس نديك انا متجمر نا شفتوا شو من قرلا يازونا تنش كان زمن برات ننتك أشوال نيو በኋላ አንድ ካደዋ የመጣ ብሉ ጓደኛ ነበርኛል አይ ብሩን ከምን ሰጣችሁ ጥይት የማያስመታ ለምን አንሰጣችሁ ማላችሁ እንግዲህ ሽፍታችሁ ችግር ታቃላችሁ ጥይት የማ ወተ ቀ زاري ببك أبرا تشولاي بيني تهارا قوين مك أبرا لاي مك جنيت بما يرباس وصر قليك من قلاتا تشارونا تولا من لاي بسوان ليكان باباسات بتاليجيم بسوان باتاتشن أبونا غورغوريوس እንዲህ ከጳጳስ ብቻ ሳይሆን የሁላችንም ዘያሩት ሊቃነ ጳጳሳትን የሁላችንም አሳዳጅ አባታችን አሁን ባለንበት ዘመን ልባችንን የምናሳርፍባቸው አባታችን አቡነ ጎርጎሪዮስ እንዲሁም ይህን ፕሮግራም አፈራችሁ ጊዜያችሁን ሰውታችሁ የተለያዩ ጉዳዮቻችሁን ትታችሁ በዚህ ቦታ ለመገኘት ተፈዳችሁ በየምክንያቱ በየጊዜው በየቦታው መስማት በሚንቸው ልክ የሚነግረን መኖር በሚንቸው መጠን የሚያስተምረን የምስጢርና የጥበብ ባለቤት አምላከ አቡ እግዚአብሔር ስለሁሉም ነገር ክብርና ምስጋና ይግባው ክብርና ምስጋና ይግባው ታላቁ ሊቅ ዮሐንስ አፈወርቅ ዕብራውያን 13 ቁጥር 7 ሲተረጉም ዕብራውያን 13 ቁጥር 7 ተዘከሩ መኳንንት ይከሙ ዘነገሩ ክሙ ቃለ እግዚአብሔር ወንዘትሪኢው ሰናየ ግብሮሙ ተመሰሉ በሃይማኖቶሙ ዋኖቻችሁን አስቡ እነዚህ ዋኖቻችሁ በእምነት እየመሰላችኋቸው ወንዘትሪኢውስ መልካም ስራቸውን ይያያችሁ ተመሰሉ በሃይማኖቶሙ በሃይማኖት ምሰሏቸው ብሎ ሐዋርያው ቅዱስ ጳውሎስ ከዮሐንስ አፈወርቅ 400 ዓመት በፊት የጻፈው ጽሑፍ በኋላ ሲተረጉም اسمه تحاطولي قصة قبر كوي اوتو يلال تالاق سو ماتات تلق قداتنو يلال واننا مالت تلق مالتنو باقر واننا كتفا با politikaو با economyو با ايمانوتو با سنزوفو با كنتغو با مهيبراو ينورو با يتسمارا نبت يسرامس كلو واننا يسفل لقال نا تالاقولي كوان نسافورك ዋና ማጣት ኪሳራኖ ይልና የቅዱስ ጳውሎስን ጥቅስ ይጠቅሳል ቅዱስ ጳውሎስ ዋኖቻችሁን አስቡ አለ ስታስዋቸው ሁለት ነገር ከነሱ ወሰዱ አለ አንደኛ መልካም ስራቸውን በስራቸው እየመዘናችሁ በሃይማኖት መሰሏቸው አለ ምክንያቱም ምግባርና ሃይማኖት አንድ ቦታ ሊገኙም ላይገኙም ይችላሉ አንዳንድ ጊዜ አብረው ይገኛሉ ሌላ ጊዜ ደግሞ ምግባር ይደርቅና ሃይማኖት ሊለመልም ይችላል እዚህም ላይ ዮሐንስ አፍ እዝም ላይ ታላቁ ሊቅ ዮሐንስ አፈወርቅ ሃይማኖትና ምግባር ያለው መምህር ካገኘህ ሃይማኖትም ምግባርም ያለው መምህር ካለው መምህር ተማር ካጣ ግን ሃይማኖት ካለው ምግባር ተጎደለው ተማር አለ ምክንያቱም ምግባር ያደር ይቃናል ሃይማኖት ግን አንድ ጊዜ ከተጠመመ ከተወላገደ ዋጋ የለውም እንደውም አባቶቻችን የሃይማኖት የምግባር ህጸጽ ጭቃ ነው ሲደርቅ ይራገፋል የሃይማኖት ጸጥን ጣባሳ ነው ይላል ስለዚህ ዮሐንስ አፈወርቅ ከተገኘ ሁለቱንም ያሟላ ምግባርም ያለው ሃይማኖትም ያለው ከቸገረ ከጠፋ ግን ሃይማኖት ካለው ምግባር ተጎደለው ተማር ይላል እንግዲህ ይሄንን ጥቅስ ወደ እኔ ታረገውን ስናመጣው የኔ ታረገውን ዋናችን ናቸው የኔ ታረገውን እኔ ከውቀታቸው ይልቅ ከእንደው ከደከሙበት ቀለም ይልቅ ህይወታቸው የበለጠ ይማርከኛል ይገዛኛል ምክንያቱም ሃይማኖት እውቀት አይደለ እኛ አቅም ስላነሰን ነው የብሉ የሐዲስ መምር ይሆን ነው እንጂ ወናቱን ለመናገር የተፈጠረ ነው ክርስቶስ የጠራን የሐዲስ መምር እንድንሆን አይደለ የፍቅር መምር እንድንሆን ነው የብሉ መምር እንድንሆን አይደለም በብሉ በኩል የታሰው በጎ ነገሮች እንድንኖራቸው ነበር የኛ ሊቃውንት መንፈሳውያኑ ቅዱሳን ማለቴ ነው ሃይማኖትን 3 ጊዜ ይገልጡታል መጀመሪያ ይማሩታል ያጠኑታል ሁለተኛ ይኖሩታል በተግባር ይተረጉሙታል
سوستنيا عند يوحنس أفورك عند نكدوس كيرلوس عند نغورغوريوس عند نباسليوس عند زاينة توتشو عند نباجيوريز ودنيا ماجسن متا عند نكدوس ياريد عند نباجيوريز عند نملاك بران أدماسو جنبري عينت دمو إخزابير يدلاتشو يتماروتن ينوروتان ينوروتن يقلتوتان يبرا يلبوناون ببران يقلتوتان إنيا يلبوناون ببران مغرط عالشالنم يبران سوتشو تابد هورك أرتنا نكدوس يوحنس أفورك ليكاونت حيمانوتن مجمرة يماروتال قتلو ينوروتال ينوروتن بسرا يترغموتال نايني تارغوين كناناچو دغناچو ني عندن غزي باهريم ياغزال يمسلني بس باتيوس وانجيل مراف 18 ليكاونت سي ترغمو عندي سو قدوس يميبالو اراتو باهريات سي سمامولت نو يلال اراتو باهريات مالت اسات نفاس وها مريت نو انز بمدر لا يالوت اراتو باهريات تقونترو بنيا وسطالو ናነ ዛራቱ ባረ በነገራችን ላይ እሳተ ገሞራ ተፈጠረ መሬት ተንቀጠቀጠ ይሄን ያህል ሰው አለቀ ሲባል ሰምታችሁ ከሆነ እነ ዛራቱ ባሪያት እርስ በርስ የሚያደርጉ ጦርነት ነው እነሱ ሲገፋፉ የሚፈጠር ችግር ነው እነዚህ ባሪያት ደግሞ ተቆንጥረው በእኛ ውስጥ አሉ ሰው እሳታዊ ባህሪው ሲግልበት በዝሙት ይጣቃል የውሃ ባህሪ ሲግልበት በመጠጥ ይጣቃል የመረት ባህሪ ሲገንበት በስንፍና ይጣቃል የነፋስ ባህሪ ሲገንበት ደግሞ ቀዥቃዣ ይሆን ነዛራቱ ባህሪ ሲላተሙ ነው አንድ ሰው ጠጭ ካገኛቸው የውሃ ባህሪ ገኖበታል ውሃ ወስዶታል ማለት ቀዥቃዣ ካገኛቸው ነፋስ በስቶበታል ማለት ዝብሮ ተኝቶ የሚውል ከሆነ እንደ መረት የማይንቀሳቀስ እንቅልፋም ከሆነ የመረት ባህሪ ገኖበታል ማለት ነው ዝሙተኛ ካገኛችሁ ደግሞ የሳት ባህሪ ገኖበታል ማለት ነው እኛ ቅዱሳን የምንላቸው አራቱ ባህሪያት የታረቁላቸው ናቸው ነፋሱ እሳቱን የማያነድባቸው ውሃው መሬቱን የማይገለብጥባቸው የመሬት መንቀጥቀጥ ያልገጠማቸው ማለት ነው ምናልባት አንድ መሬት ተንቀጠቀጠ ሲ የሚንቀጠቀጡ ሰዎች አጋጥሟቸው አይደል በየቢሮው እኮ የሚንቀጠቀጡ ሰዎች ቢሮ የሚገለብጡ ሱቅ የሚገለብጡ ሀገር የሚገለብጡ የእንደውቱር ካይነት የመረት መንቀጥቀጥ የገጠሙ ጭንቅላት አለ በየቦታው ተወጣቃለ የማብራራት አይጠበቅብን እና ቅዱሳን የምንላቸው ነዛ አራት ባህሪያት ሲስማሙ ነው ቅድሜ ነገርኳችሁ አራቱ ባህሪያት ሲስማሙላቸው ቅዱሳን ይባላሉ ምክንያቱም እነዚህ ከተስማሙ ነፍስ መሳሪያ ታገኛለች ማለት ነው ነፍስ ለባዊት ናት ህያውት ናት ዘላለማዊት ናት ነባቢት ናት እነዛ አራቱ ባህሪያት ሲስማሙ ነባቢት ነፍስ የምታወራው ለባዊት ነፍስ የምታውቀው ህያውት ነፍስ ዘላለማው የምትሆንበትን ስራ ለመስራት መንገዱ ይጠረግላታል ማለት ነው እንግዲህ በእውነት ምንድነው የኔታ ሐረገወይ አራቱ ባህሪያት የተስማሙላቸው አባት ናቸው የኔታ አንድ ጊዜ ትምርት ቤት ይያለን አሉ ሲነግሩ በነገራችን ላይ ጻቡን ኤልያስ አሉ እኔ ቅኔ ሳስተምር እዚ ማታማታ በዘረፋ ሰዓት መመና ዘረፋ የቅኔ ያልኳችሁ ነው ማታማታ የዘረፋ ሰዓት አለና ቅኔ ይዘረፋል እና በዛን ሰዓት የኔታ መተቁጭሉ ነበር እንግዲህ ልብ አድርጉ የኔታ አረጋዊን ከሸቱ ሊማሩ ማለት ነው እንግዲህ መቼም የተገላቢጦሽ ነው እኛ ለማበረታታት ተማሪዎቻቸው ለማበረታታት ቀና ስለሆኑ ነውና እንደ ቁጭ ያሉ አንድ ታሪክ ነግሩ ነበር አንድ ጊዜ ከወሎ ወደ ጎንደር ይሄር ነበር ተማሪዎች ነን አሉና ሽፍቶች መንገድ ላይ ያዙና ትንሽ ገንዘብ ነበረች እንንጠቃቸው አሉኛል በኋላ አንድ ካደዋ የመጣብል ጓደኛ ነበረኝ አለ አይ ብሩን ከምን ሰጣችሁ ጥይት የማያስመታ ለምን አንሰጣችሁ ማላችሁ አሉ እንግዲህ ሽፍታችሁ ችግር ታጋላችሁ ጥይት የማያስመታ ለምን አንሰጣችሁ አላችሁ እንዴ እንደሱ አላችሁ እንደሱ ካደረጋችሁ እንኳን እናንተ ልንወስድበት የኛን እንጨምራለን በኋላ ብልጥ ስለነበረ አጠገቧ ያለ ቅጠል ሸመጣጠጠና በቃ ይሄ የሚሰራው ከሶስት ቀን በኋላ ነው አሁን አይሰራም ብሎ ሰጣቸውና እንኳን ገንዘባችን ልንዘረፍ ሌላ ገንዘብ ጨምረን ጎንደር ገባናሉ እና ፈሊጥ ያስፈልግ አንዳንድ ጊዜ ማስተዋል ማለቴ ነው አጃቸዋል በሐዋርያት ሥራ ምዕራፍ 23 ላይ ቅዱስ ጳውሎስ ሰዱቃውያንና ፈሪሳውያን ተስማምተው ያውቁም ታቃለች ሁል ጊዜ ጠብ ናቸው ግን አንዳንድ ጊዜ ክፉ ሰዎች አንድ ሰው ለማጥቃት ግንባር ይፈጥራሉና ቅዱስ ጳውሎስ ለማጥቃት ግንባር ፈጠሩ እነዚህ ሰዱቃውያንና ፈሪሳውያን ናሱን ካልገደል ምግባን ባላም ብለው ተማምለው ገቡ ቅዱስ ጳውሎስ መጣ በፍርዱ አደገማ ባይ ቆመ ሲመለከት እነዚህ ተቃራኒዎች ተቀላቅለው ተቀምጠዋል ምክንያት ፈሪሳውያን በጥምጥማቸው ይታወቃሉ እነዛ ሰዱቃውያን ምግብና ልብስ እንጂ ጭንቅላትና ጥምጣም ባል ነገር የላቸውም ማንንም ይግዛቸው ሆዳቸው ከሞላ ዓለም ጤና ብለው የሚተኙ ናቸው ፈሪሳውያን ደግሞ ተቆርቋሪዎች ናቸውና ቅዱስ ጳውሎስ ሲመለከት እነዚህ የማይግባቡ ሰዎች ግንባር ፈጥረው ቁጭ ብለዋል
ቅዱስ ጳውሎስ ምን አለ? እግዚአብሔር ያወጣኛል አላለም። እኛ መውጣት ባለብን ሰዓት እግዚአብሔር ማስቸገር የለብን። ማንዳን ጅራጅል ሰው እሱ መስራት ያለበትን እግዚአብሔር መጥቶ እንዲሰራለት ይፈልጋል። ገርመቱ አንተ ሱቅ አይከፍትም። አንተ ሱቅ ነግደ ስትከስር ነው ጥያቄው እንጂ አንዳንዱ ጅጉን አጣጥፎ ተቀምጦ ሰነፍ የእግዚአብሔርን ስራ እና የሱን ድርሻ የሚያምታታ ሰው አለ። እና ቅዱስ ጳውሎስ እግዚአብሔር ያወጣኛል ብሎ አልተጋፈጠም። እኔ አለ ቅዱስ ጳውሎስ እኔ የተጠቃሁት እኮ እንግዲህ ቅዱስ ጳውሎስ የተከሰሰው ታቃላችሁ ክርስቶስን ሰብኮ ነው። ነገር ግን ይሄን ገለበጠና ቅዱስ ጳውሎስ እኔ የተጠቃሁት ፈሪሳውያንና ሰዱቃውያን በሶስት ነገር አይገባቡ። ፈሪሳውያን መልአክ እንዳለ ያምናሉ፣ በመንፈስ ቅዱስ ያምናሉ፣ ትንሳኤ ሙታን እንዳለ ያምናሉ። ሰዱቃውያን ደግሞ ይሄን ሁሉ ያምኑ፣ ፈሪሳውያን ናቸው ያንንም ያምኑት። እና ቅዱስ ጳውሎስ ምን አለ? እኔ የተጠቃሁት አንደኛ ፈሪሳዊ ስለሆንኩኝ፣ ሁለተኛ ትንሳኤ ሙታን ስላመንኩኝ፣ ሶስተኛ መልአክ እንዳለ ስላመንኩኝ፣ አራተኛ መንፈስ ቅዱስ እንዳለ ስላመንኩኝ ነው ብሎ ገነጣጠለ። ከዛ በኋላ ፈሪሳውያን ይህን ነገር ስቀስ ብለን እንየው ማለት ጀመሩ። ብልሃት ማለት ይሄ ነው። አያቸው አሁን ይህን ታረግ ወይ መጽሐፍ ቅዱስ ነው በግልባጩ። አሁን ሽፍታ ጋራ ጥቅስ ብትጠቅስለት ብትለማመጠው አይሰማም። ሊሰማ የሚችለው ጥይት የማያስመታ ነው። ሁልጊዜ ፍርሃት ስሮ ጭንቀቱና ጥይት የማያስመታ ብለን አመለጥን አሉ። ሌላ ጊዜ ደግሞ ገና ክብረ በዓል የጥምቀት አልደረስንም አሉና ወደ ገጠር ሂደን ማህሌት ቆምን አሉ እና ማህሌት ቆምን እና ሰላም ለኩልያቲኩሙን ቁመን ተፈጸመ በተስፋ አበው በማርያም ድንግል ወበቀራኒዮ ተሰቅለን በነሐሪት መስቀኛ ያኛውን የምንጸለጽለው በዚች እየለካ ይችን ይዘናታ በዚች እየለካን ነው እና በኋላ ወተመሰሉ ሰብአይን የሚለውና ተፈጸሙ የሚለው ንባቡ በዛብን አሉ። ወተመሰሉ ተፈጸመ አራት ቀለም ነው፣ ወተመሰሉ ደግሞ አምስት ነው። እንዴት አድርገን እንጸንጽሎ አሉ እና ያው ጓደኛችን ከአድዋ የመጣው ግደል ለማረገ ወይ ወን እንተዋለኝ አሉ። ችግሬ ወን እንተዋለኝ እና ወተመሰሉ ሰብአይን አባገ አላባ ወይወም ወማይ ለአባ አባገ ወይወም ወጥምቀት አባር ሰላም ለም ለአስማኒክሙ ነው ለአይዛኒክሙ መሳከው አናቅጸ ጸሎት ሰናይ ባብትራይ ቆበራ ስላሴ ክሙ ፀሐይ ነው መንደር ትለው ይዟል እና ዙሮ ዙሮ ዘፍጥረት ነው ሊቆ የተረጎሙ ዘፍጥረት 29 የያዕቆብን በጎች አምጥቶ ነው የተረጎ። ያ ሌላ ምስጢር ነው፣ ወደዛ ጥልቅ አልገባም። ዙሮ ዙሮ ግን የኔ ታረገው በጣም ብዙ የሚገርሙ ነገሮች አሏቸው እና ሌላው የኔ ታረገው ጥንካሬ አይገርማቸውም። እኔ የሚገርመኝና ልንወስድ የሚገባው ነገር እኔ የንታጌራ የሚባሉ መጋቤ ምስጢር ገራውን ጥበቡ የሚባሉ በአታ የብሉይ መምህር ነበሩ። እኔ ከሳቸው ምን ወሰድክ ብትሉኝ ሁሉን መውደድ የኔታ አረገ ወይ የኔታ ጌራውን ከጎጃም ነው የመጡት። የኔታ ጌራ ዘንድ ግን ከምስራቅ ይምጣ ከምዕራብ ከሰሜን ይምጣ ከደቡብ ከየትም ይምጣ የኔታ ጌራ ሰው መሆኑ ብቻ ነው የሚያውቁት። ከደብረ ጽጌ ይመጣሉ፣ ከአዲስ ዓለም ይመጣሉ፣ ከተድባበ ማርያም ይመጣሉ፣ ከአክሱም ይመጣሉ፣ ከጎጃም ከየቦታው ይመጣሉ። መምህራኑ ሲመጡ ሲሸኙ በርበሬ ተገዝቶላቸው እቃ ተገዝቶላቸው ምሳቸው በቁጭ ብሎ በልተው የኔታ ጌራ የብሉይ መምህር ናቸው ብዬ ሳይሆን ማምን ሆን የህይወት መምህር ናቸው ብዬ አምን። እስካሁን ድረስ እኔ በህይወቴ እንደ መጽሐፍ የምጠቅሳቸው መምህር የእንታ ጌራ ናቸው። ወንዝና ተራራ የማያውቁ ቁልቁል ወልደው እንደ ገበሬ ዘር የማይመርጡ እውነቱን ለመናገር በጣም ትልቅ መምህር የነበሩና የእኔ ታረገ ወይንም እንዲሁ ናቸው። ከህፃኑ ጋር ህፃናት ናቸው። ከወጭሳ ይመጣሉ ህፃናት፣ ከዝዋይ ይመጣሉ፣ እግራቸውን ያሸዋቸዋል። እንዲሁ መርጌታ ዘራ ዳዊት ሊቀ መዘምራን ዘራ ታውቁታላችሁ። ዝዋይ ሂደው ሰው አይመርጡም። እዛ ቤት ገብተው ዘራ አለ ብለው ቤቱ ገብተው እኛን ሁሉ እንደ ሰው ቆጥረው በጣም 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 ህይወታቸው መምህር የሆኑ ትልቅ ሰው ናቸውና ዛሬ 99 ዓመታቸውን በሚገባው ጊዜ ነው የሄዱት። እንደው ዝም ብሎ የኛ ሰው አንዳንዴ በማይለቀስበት ሲያለቀስ ይገርመኛል። ከዚህ በላይ ምን ሊሆኑ ይበቃቸዋል። እግዚአብሔር ይክበር። ከዚህ በኋላ ጻር ጋር ነው። እንደውም ያዕቆብ ማን ነው ዳዊት የነገረን 70 ዓመት ነው። እንደውም የባከነ ከተጨመረ 80 ዓመት፣ ከ80 ዓመት በኋላ የባከነ ሲጨምር የኔታ የባከነ 19 ዓመት ተጨምሮላቸዋል። እንደው በኳስ ሜዳ እንኳን የኳስ ዳኞች እኮ ስንት ደቂቃ ነው የሚጨምሩት? የባከነ በባከነ ሰዓት ጀግናው ጎል የሚያገባና የሚያሸንፍ አለ። የባከነ ተጨምሮ ላይ ንስሐ የሚገቡ ሊኖሩ ይችላሉ። በባከነው ሰዓት የኔታ የባከኑም ሁሉም ተሰጥቷቸው እንዲያው በእውነቱ እንዲያው እንደ የኔታ አይነቱ እውነቱን ለመናገር ነቢይ መኮንን የሚባል አንድ ደራሲ አለ፣ መምህር ዳንኤል ያውቀዋልና ስለ ጥኖሽ አንድ ግጥም ገጥሞ ምነው የእድሜ ቁብ በገባንና በሰበሰብንላት የሚል አንድ ግጥም ገጥሞ ነበርና እንዲያው በእውነቱን አንዳንድ ጊዜ የእድሜ ቁብ ብንገባና ለጥሩ ሰዎች ብንሰጣቸው ብዬ አስባለሁ። እንደገና ደግሞ
እንደው በጸሎት ሚሳካ ቢሆን አንዳንድ ሰዎች እንደው 70 አመት መኖር ሲገባቸው በ50 አመታች መሸኘት ያለባቸው ደግሞ ሰዎች አሉ። እንደው እግዚአብሔርኛና የሰማንም ደግነቱ እንጂ ብዙ መኖር የሌለባቸው የምድርዳ የቤተሰብዳ የራሳቸው ዳ ይሆኑ የቦነቱ መጸዳት ያለ የባከነ እድሜ እድሜያቸውን ያባከኑ ሰዎች አሉና በእውነት የኔታ ትልቅ መምህር ናቸው። ትልቅ ህይወታቸው ያስተምረናል። ብፁዕ አባታችን አቡነ ጎርጎሪዮስ ዛሬ በመካከላችን ያሉት በእውነት ከ73 አመት ምረት ጀምሮ እሳቸው ምዚ ሁላችንን ተንከባክበው እንዳባት እንደመምር እንደጓደኛም እንደሁሉም ነገር ነው ይሄን ሁሉ እንደጠባዩ ዘው ለዚህ ያደረሱት እሳቸው ናቸው። እሳቸው ደግሞ ከየንታ አረጋው ይንጋራ በእውነት የኔ ታረጋው ናክብረው ብፁዕ አባታችን እዚህ ካሉ ምሳ የሚበሉ ጽራጽዮን ብፁዕ አቡነ ኤልያስ ማሰላለጃቸው ነበር አይደል? ብፁዕ አቡነ መልከ ጼዴቅም የእንታ አረጋውንን በእውነት የብፁዕ አቡነ ዲሜጥሮ እዚህ ያለ ሁሉ የእሳቸውን በረከት ያልተቀበለ የለም። እኔ አንድ ጊዜ ወደ ከተማ ወጥቼ ምን ልግዛላቸው በያሰብኩኝና አንድ ቀበቶ ገዛውላቸው። ቀበቶን የገዛውት የዛሬ 10 ምናምን 18 አመት ነው 16 ብር ነው የገዛ። ያን ጊዜ 16 ብር ማለት በእውነቱ በጣም ቆራጥ ነበርኩ ማለት ነው። ብዙ ብር ነው ቀላል እንዳይመስላችሁ። እንደ ባሁን የገዛው ብሎ እንዳት የዛሬ 25 አመት የ16 ብር ቀበቶ ገዝቼ ያመጣው ሰው ነው ለእንት አረጋው። ቀላል አይደለም ወንድም ነው ማለት ነው። እና የኔታ በጣም መረቁኝ እና ብዙ ቀን ይመርቁኝ። የእንታ ገብረስላሴ የሚባሉ የጃ መምራችን ነበር የብሉይ ሐዲስ የሊቃውንት መምር በእውነቱ ሳቸው በ106 አመታቸው ያረፉት ሁለመናቸው ቀለም የሆኑ አባት ናቸውና አንድ ጊዜ ክረምት ዝግ ከረም የመጥቼ ብፁዕ አባታችን አቡነ ጎርጎሪዮስ ያውቁበታል ሰው መጠገን መርዳትና ለብፁዕ አባታችን ነግሬ ሁለት ብር ድብስ ይጀላቸው በክረምቱ በኋላ በመስከረም ላይ ይጀርኩኝ መረቁኝ። በኋላ የኔታ ገብረስላሴ በጣም ቀልደኛ ናቸውና እንግዲህ ወደ ዙዋይ ምን መጣው በክረምት ነው ከሁለት ወር በኋላ እሸቱ ዙዋይ አትሄድም እንደይሉኛል። እንግዲህ እንዲህ አይነት ብዙ መምራን ነበሩን። በእውነት እግዚአብሔር በረከታቸው ይድረሰን ያረጋጋን ያስክነን አረፋ እንድንከት ይርዳን እግዚአብሔር። የነን ታረጋውይን ትህትና ሁላችሁ ልትማሩበት ይገባል ልንማርበት ይገባል። ጎርጎሪዮስሃ ይዘከር ዘጎርጎሪዮስ ልቡና ባረጋውይን አሰረ ዋለ ቤቱ ትህትና ባረጋውኒ አስረዋሎ ማን ሊቃውንት ያቆታል። በኦሪት ዘጸአት ምዕራፍ ዘፍጥረት ምዕራፍ 49 ላይ ያዕቆብ የይሁዳን ሲመርቅ የተናገረው ነው። በወይን ሐረግ አህያውን ያስራል ነው የሀብቱን ብዛት ለመናገር ነው። የብሉይ ትርጓሜ ዘው በቦታ የተረጎማል። ነገር ግን በየታ የኔ ታረጋውን እግዚአብሔር ዋሉ ትህትናን ያሰረባቸው የትህትና ምልክት ቢናገሩ የሚሰሙ አስታራቂ ነገር የማያጋንኑ ቅድም እንደው አንድ ሰው ገሎ መጣ ቢሏቸው አዎ ጥሩ ነው የሚሉት እንጂ የኔታ ይፈለጥ ይቆረጥ ይንደድ ይብረድ የሚባል ነገር የላቸው። ትሁት ናቸው። እንዳልኳችሁ ጉባኤ ቤት እየመጡ እዛ ጉባኤ ይቀመጡ ነበርና በእውነት የኔታ አረጋውንን ማጣት ለገዳሙ ታቦቱ እንደተሰረቀ መቅደስ ይቆጠራል። በእውነቱ ታቦቱ ተሰረቀ ነው የምለው እኔ። የሚገርማችሁ ነገር ከስድስት ወር በፊት መጥቼ ጠይቃለሁ የከተሰናዳው በኋላ እንደው ሳናስበው እንዴት አርጎ ጊዜ እንዳጠረን ሳናው ጊዜ አጥሮን አገኘ። ብንንስ ነው ጊዜ አጥሮኝ ያገኘሁት እውነቱን ለምን በዛ 15 አመት መቼ ጊዜ እንዳጠረ ሳናው ጊዜ አጥሮኝ ያገኘሁት እና ሳይሳካልኝ ቀረ። ብባረክ በጣም ደስ ይለኝ ነበረ። ዛሬም በመቃብራቸው ላይ በእኔ ታረጋውን መቃብር ላይ መገኘት በማይረባ ሰው ሰርግ ላይ ከመንገላታት ይሻላል እውነቱን ለምን ቀበለው መላእክት ملائكة
لا
كلا عبي Abin
وَمَا
ኢትትጋሃስኑ ኢትትጋሃስኑ እምናይሱ እምነ መቃብር ኩይን ዘትብል ተጋሃሱ እስማ አንተ አንተ ምስሌው ታውሩ መንገሌው ታንጾጹ ወመንገሌው ታንጾጹ ከርሰምድር ከራዩ
مكابر وموت تبت زنبعكم تساهلو اسمها رجوين ماي وستكرس مدرهلو اسمها رجوين ماي اسمها رجوين ماي وستكرس مدرهلو درت أفات أفا هلا يا عالم فلق أنت يستجاب كله هلا يا عالم فلق أنت يستجاب كله أملاك أبوين أجزي أبوين لنا غرغري وصلك بهلك نيات عاويه بله بهلك نيات أردايه اسمها رجوين أنت اسمها رجوين أنا وأنت وايسكيه اسمها رجوين اسمها رجوين أنا وأنت وايسكيه مستر مسعفت مسك أنا زمعرق الصورة إنز تصورناه أجزي أبوين لنا غرغري وصلك بهلك نيات أردايه بهلك بهلك نيات هردايهو اسمها رجوين أنا وأنتم وأيسكيهو مستر مسعفت مسك أنا زمارك وصورة إنز تصورناهو